መዝሙረ ዳዊት መዝሙር 17 አቤቱ ጽድቄን ስማ ጩኸቴንም አድምጥ በተንኮለኛም ከንፈር ያልሆነውን ጸሎቴን አድምጥ ፍርዴ ከፊትህ ይውጣ ዓይኖችህም በቅንነት ይዩ ልቤን ፈተንኸው በሌሊትም ጎበኘኸኝ ፈተንኸኝ ምንም አላገኘህብኝም የሰውን ሥራ አፌ እንዳይናገር ፈቃዴ ነው ስለ ከንፈሮችህ ቃል ጭንቅ የሆኑ መንገዶችን ጠበቁ እግሮች እንዳይናወጡ አረማመዴን በመንገድህ አጽና አቤቱ ሰምተኸኛልና ወደ አንተ ጠራሁ ጆሮህን ወደ እኔ አዘንብል ቃሌንም ስማ የሚያምኑህን ከሚቃወሙ በቀኝህ የምታድናቸው ቸርነትህን ድንቅ አድርገህ ግለጠው እንደ ዓይን ብሌን ጠብቀኝ በከንፈሮችህ ጥላ ሰውረኝ ከሚያስጨንቁኝ ከኃጢአተኞች ነፍሴንም ከሚከብቧት ከጠላቶቼ አንጀታቸውን በስብ ቋጠሩ በአፋቸውም ትዕቢትን ተናገሩ አሁንም እርምጃችንን ከበቡ ዓይናቸውን ወደ ምድር ዝቅ ዝቅ አደረጉ እርሱ ንጥቂያን እንደሚናፍቅ አንበሳ ተሸጉጦም እንደሚኖር እንደ አንበሳ ደቦል ነው አቤቱ ተነስ ቀድመህ ወደ ታች ጣለው ነፍሴን ከኃጢአተኛ በሰይፍህ አድናት አቤቱ ከሰዎች ዕድል ፈንታቸው በሕይወታቸው ከሆነች ከዚህ ዓለም ሰዎች በእጅህ አድነኝ ከሰወርኸው መዝገብህ ሆዳቸውን አጠገብ ልጆቻቸው ብዙ ናቸው የተረፋቸውንም ለሕፃናቶቻቸው ያተርፋሉ እኔ ግን በጽድቅ ፊትህን አያለሁ ክብርህን ሳይ እጠግባለሁ